የተነሳው ሰልፊ ምክንያት ታደሰ አዲስ ላይ ሀሎም በለው መነጋገሪያ ስለሆነ አንዳንድ ላይ ነገሮች ያሰራሉና ምንድን ነው የተፈጠረው የሚለውን ጥሩ ነው መስመር ላይ አለ መሰለኝ ሄሎ ወይ አስ ዲን ዲሹ እንዴት ነህ ሰላም ነው ወይ እንግዲህ ፌስቡክ እና ማህበራዊ ድረገጽ የሚባል ነገር አኗኗራችንን ቀይሮታል እና አንድ ፎቶ ተነስታችሁ መነጋገሪያ ሆናችኋል አስጌ መቼም እንዲህ ይሆናል ብለህ አላሰብክም አንተም እርግጠኛ ነኝ አዎ እንደዛ አላሰብኩም ምንም ክፉ የሆነ ነገርም አይደለም ግን ያው ፌስቡክ ላይ ያው ፌስቡክ ላይ ብቻ አይደለም ሰዎች በተፈጥሯቸው ደግ ደጉን እንዲያስቡ ብቻ ተደርገው የተፈጠሩ ሰዎች አሉ። የነዚህ ሰዎች ደግሞ ተቃራኒ የሆኑ ሰዎች አሉ። ተንኮል፣ ክፋት፣ ኔጌቲቭ መጥፎ ነገር ብቻ የሚያስብ ጭንቅላት ያላቸው ሰዎች አሉና ምናልባትም ይሄንን ችግር የፈጠሩት ይሄን ፎቶ ሌላውም ሰው በመጥፎ እንዲያየው ያደረጉት የተወሰኑ ሰዎች ናቸው። ያው ለነዚህ ሰዎች ደግሞ እድል መስጠት የለብንም ባይ ነኝ። ስለ ፎቶው በግልጽ ከነገርኩ ሁሉም የኢትዮጵያ አርቲስት ተሰብስቦ ሄዶ በኢትዮጵያ አየር መንገድ ላይ የደረሰውን ሀዘን እንዲገልጽና የአየር መንገዱን ህብረተሰብ እንዲያጽናና በሚል ሐሳብ ነው ተሰብስበን እዛ ቦታ ይሄድ ነው። እንግዲህ የምርም የወገኖቻችን ሞት ስላሳዘነን ነው እዛ ቦታ ይሄድ ነውና አስጌ እና ሌሎች አርቲስቶች ፎቶ እየተሳቁ ተነስተዋል በሚል ተልካሻ ምክንያት የሄድንበትንም አላማ ፉርሽ ያደረጉ በመጥፎ ነገር የተረጎሙ ሰዎች አሉ። ብዙ ነገር ነው የተደረገው። አበባ የመስጠትና ሙሉ የአየር መንገዱ ህብረተሰብ የማጽናናት ስራ ሰርተን ከጨረስን በኋላ እኔ እጅግ በጣም ወዳቸውና የማከብራቸው ምናልባትም በአካል ከዚህ በፊት አንዴ ብቻ ያገኘኋቸው አርቲስቶች ሊሆኑ ይችላሉ። ሙሉም የኢትዮጵያ አርቲስት እንደዚህ ተሰብስቦ የምታየው አጋጣሚ በጣም ትንሽ ነውና እነ ጋሽ መሐሙድን፣ እነ ነዋይ ደበበና አረጋኝ ወራሽን፣ እነ ብራኑ ተዘራ፣ እነ ታደለ ሮባን ብዙ አርቲስቶች አሉ በአካል ከዚህ በፊት በተደጋጋሚ ማናገኛቸው ሰዎችና ልክ አጥናንተን አስተዛዝነን ጨርሰን ከወጣን በኋላ መኪናችን ሁላችንም ውጭ ነው ያቆምነው እና ውስጥ በአየር መንገዱ ባስ ነው ወደ ውስጥ የገባ ነው። እዛ የማስተዛዘኑን ፕሮግራም ጨርሰን ከወጣን በኋላ እነዚህ አርቲስቶች እንደዚህ የሚሰመሰቡበት አጋጣሚ ላይኖር ይችላል። ቢኖርም ሰየው ግን ይሄኛው ቀን በማስታወሻ ሚሞሪያችን ላይ እንዲቀመጥ በሚል ፎቶ ተነሳን። በጣም ነው ደስ ያለኝ። ግን በቃ ያንን እንደ ሚሞሪ በመሰብሰባችንና በጣም ወዳቸውን አርቲስቶች እንደዚሁ በዋዛ እንደማናገኝ ስላሰብን ብቻ የተነሳ ነው ፎቶ ነው። እኔ ደግሞ ስሜቱ አሪፍ ነበረ። ለእንደዚህ ለሀዘን ለሞቱት ለማስተዛዘን እንደዚህ ከተሰበሰብን አሁን ደግሞ ወደ ሞት አፋፍ ላይ ያሉ አሉ ጌዲዮ ላይ ደግሞ እና በዚሁ መንፈስ ተሰብስበን የሆነ ነገር እናድርግ፣ ፊታችንን ወደ ጌዲዮ እናዙር በሚል ስሜት ነው ፌስቡክ ላይ ያንን ፎቶ ፖስት ያደረኩኝ። ውስጥ የተነሳ ነው ፎቶ አለ፣ እዛው እያተዛዘንን እንኳን የተነሳ ነው ፎቶ አለ። ያንንም ፖስት አድርጌ ያለው ያንን ያላዩት እቺ ብቻ ተቆርሳለች። አዎ እቺን ብቻ ነጥለው እየሳቀን ያለነውን ፎቶ ነጥለው ከዛ ከፕሮግራሙ ውጭ የተነሳ ነውን ፎቶ አንስተው
በመጥፎ ነገር ተርጉሞት የምንወዳቸው አርቲስቶችም በእውነት ያስከፉ ሰዎች አሉ ፌስቡክ ላይና ምን እኔ አሁን አስጋውን ያየሁት ምን እንደ አይነት ፎቶዎች አሁን ሴሌብሪቲ ካሁን በፊት ኦስካር ላይ ተነስተዋል እና አንዱ የጻፈውን ያየሁት ምንድነው ለምሳሌ እንደ አይነት ዝግጅቶች ላይ ቢሆን አይከብድም መነሳቱንም ይነሱ ችግር የለብኝም ግን ለምንስ ፖስት ይደረጋል በእንዲህ አይነት ያዘዘ ስሜት ውስጥ ሆነና ለሱ ምናልባት የተደረገ ፖስት የተደረገበት ጊዜ በጣም ፈጠነ በሚል መሰለኝ ዞቹ ግን ደሞ እኔ ደሞ በቃ ማስተላለፍ የፈለኩኝ ያው ጌዲዮ ላይ ያለው ነገር ትንሽ ልብ የሚያካ ነውና ኦሬዲ የሞቱት ሞተዋል ነፍሳችንን ይማር ብለን ወደ በህይወት ወዳለው ባሉት ሰዎች ላይ ሞት ከመነጥቀን እንቅደምና ፊታችንን ወደዛ እናዞር የሚል መልእክት ማስተላለፍ ፈልጌ ነው ሰው ግን ፎቶ ላይ ያለውን ፌሻል ኤክስፕሬሽን ነው እንትን ያለውና ምናልባትም ጥፋት የሆነው ፎቶ ወደ ሚዲያ መውጣት የነበረበት ጊዜው ገና ነውና ሀዘን ላይ ሰው ያለ የሚስቅ ሰው ስታይ እውነት ነው አሁን ህዝቡ የተሰማው ስሜት ይስማንና እንግዲህ በመልካም ግን ብናስበው እዛ ድረስ ይሄድ ነው የእውነትም ስላዘንና ለማስተዛዘን አስበን ይሄድ ነውና ሰው በዛን ስሜታቸው ተጎዱ ሰዎች ካሉ ያው ምንጭገ የለም ቀኑ በጣም ስለፈጠነና ባህል ስሜት ውስጥ ሆኖ ስለሆነ ፎቶ የወጣው ለሱ ይቅርታ ያውናት ያስፈልገዋል ከዛ ውጪ ግን መቼም ፎቶ መነሳት የግል ጉዳይ ነው ዋናው ሀዘኑን ደርሳችኋል ከዛ ጎን ለጎን ግን አሁን ትልቅ አርቲስቶች ነጋሽ ማህሙድን ስታይ እዛ ጋር ያሉትና ብዙዎቹ አንጋፋ ናቸውና ከነሱ ጋር ለመታሰቢያ ፎቶ መነሳቱ ለራስ ይቀመጥ ምን ችግር የለውም ግን አንዳንዶች ደግሞ ለምን ተጠቀሙበት ከቀብር በኋላ የሚል ደግሞ ነገር አይቻለውና ይሄ ከቀብር በኋላ ሳይሆን ከቀብር በኋላ አይደለም ሀዘን ለመድረስ በኢትዮጵያ አየር መንገድ በሄዳችሁበት ጊዜ ያው ማስተዛዘን ጨርሳችሁ ስትወጡ ነው በጣም ነው እንግዲህ ብዙ ነገሮችን በጥንቃቄ ማድረግ አለብን ምክንያቱም አንዳንዴ በቃ ምንም አያመጣም ወይንም ምንም ችግር የለም ብለን የምናስብ አንድ ነገር ከማድረግ በፊት በቃ 3-4 ማሰብ የሚያስፈልግበት ጊዜ ላይ ደርሰናል ነገሮች ወዴት አቅጣጫና በምን እንደሚመነዘሩ በፍጹም አትገምትም በፍጹም ለማንኛውም እንግዲህ አስጌ ስለነበረን ቆይታ ከልብ እናመሰግናለን በያላችሁበት ጥሩ ጊዜ ተመኘን እንግዲህ አርቲስቶቹ ሰልፊ ተነሱ ፎቶን አይታችሁታል ማለት ለሽ ማህሙድ አለበት ብርሃም ተዘራ እነ ግርማ ተፈራ ሸዋ አንዳኝ ምንድነው እነሱን ሲያይ በጣም ወደ መኪናቸው እየሄዱ ነው ከሀዘን ወጥተው እና ሲያያቸው እንግዲህ ለምችል ለታሪክ እናስቀምጥ ተብሎ ነው እና ፈገግታ አለው ፎቶ ላይ ግን ብዙዎችን በሀዘን ስሜት ሊያሆነች እንዲህ አይነት ፎቶ ለመነሳት በቃ ትንሽ ዘና የማለት ስሜት ይፈልጋል እና ለምን ሆነ ነው ያዘኑ ሰዎች ምክንያት አላቸው እሱም ደግሞ ምናልባት ፎቶ መነሳቱ አግባብ ነው ብለን ብንፈርድ ማለት ለታሪክ ለማስቀራት ግን ፖስት ያደረገበት ጊዜ ግን ጊዜውን ያልጠበቀ ምናልባት እሱ ነው ችግሩ አሳቸው እሱ ነው እንደው ከተተቸም ወይ ለምን ከተባለም እሱ ነው የሚሆነው በዚህ ሰዓት አብረን የተነሳውን ፎቶ እንዴት ተለጥፋል ሊባል ይችላል እንጂ ቅድም እንደተባለው ፎቶ የግል ነገር ነው የግል ማስታወሻ በተለያዩ አጋጣሚ ሰው ሲገናኝ ፎቶግራፊ ይነሳል እሱ ችግር ያለው አይመስለኝም ደግሞ እኮ እሱ በቀናነት ያየው ምን ብሏል ከላይ እንግዲህ ይህን ሀዘን እግዚአብሔር ያጽናን ደግሞ ወደ ማንም እሱን አላየሁም ግን እንደምታውቀው ማህበራዊ ሚዲያ ላይ የተለያየ አይነት ሰው ነው ያለው አሁን ዲቴል ከላይ ተጻፈውን አንብቦ ወይ አዎ ሊል የሚችል ሰው አለ ያንን አገናዝቦ ላይ ጭራሽ ፎቶግራፉን ሼር አድርጎ የራሱን ያንን ሳይነብ የራሱን አስተያየት ጃጅመንት ጽፎ ጥንቃቄ ያስፈልጋል ለማንኛውም አርቲስቱ በተነሳው ሰልፊ ምክንያት ይቅርታ ጠየቀ ቀደም ሲል ማን ነው አስጌድ እንዴሾ የአዲሴን አድምጠንለት እስኪ እንመለስ ሁሉም አዲስ ነገር በሽ ነው እስከ 10 አብረን እንሆን ኢትዮ ኤፍ ኤም 7.8 ላይ ታዲያስ አዲስ